ሶስቱ የቅድስና ደረጃዎች ደግሞ 10 ማዕረጋት አሉ። እርኩስ መንፈስ ባለቤቱ ማን ነው? ሰይጣን ነው። በሱኛ ከፍቢል ሚያዩ አካል የለም። ዝቅ ሲል ብዙ ጭፍራ ከሰሯል። እኔ ፈጠርኩ አለ ማለት ነው። ሾልኮ ከገባ በኋላ አስገድዶ ገዢ ነው ሰይጣን እንደምታው። ሄዋን አመቱ ለዲያብሎስ አዳም ገብሮ ለዲያብሎስ ብላችሁ እምነሩካብ ላይ ጻፉና ፈርማችሁ ስጡኝ አለ። መጀመሪያ አቅፋል ይስማል ከዛ የኮሩኩመ የዶቆሰ አመሲ አመድ ያስላሰ ሽንት ያስጠጣ እግርጣብ ያስጠጣ እዛው እንድትካደመው ያደረገ ያኖራ የበጎችን ድምጽ አቃለው አለ። እነሱም ደሞ ምን ይላሉ? ያውቁኛል እግዚአብሔር ያውቃል አንተም ሱን ታውቃለህ። ሰው መንገደኛ ነው ግን ወዴት እንደሚሄድ ግራ ከገባው ሰው ምንድነው? ከተጣለ ከተወረደ በኋላ ከወልድ ላይ አክሊልን ነጥቄ ከመንፈስ ቅዱስን ነጥቄ በአብቀኝ ተቀምጬ ነው ብሎ ነው የሚታበዩ። በኢዮብ ህይወት እኮ የሰይጣንን ጭካኔ ጥጉን ምንድረስ እንደሆነ ትረዳለህ በደንብ ነው አስተዋይ ከሆነ። እንግዲህ በሽታ የሰው ልጅ የኃጢአቱ ውጤት ነው አይደል? ሾህና ሚኬላ ታብቅል የተባለው እኮ አንዱ እሱ ነው። ቅድስት አርሴማ የትኛው ዓለማዊ ክብር ጎድላት? ድርጣድስ እኮ ለአግባሽ በቃ ንግስና ትካፍ ያለሽ ንግስት ተብለሽ ትኖር ያለሽ አለ። በተሸናፊው መሸነፍ ማለት ያንተን ምን ያህል አቅመ ቢስነት እኮ እንደሚያሳይ ስለሆነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በቃሉ እንድንጽናና በቃሉም ደግሞ ከጥመት እንድንቀና ከሐዘን ከረብሻ እንድንጽናና እንድንረጋጋ ሚረዳን እግዚአብሔር ስለ እርሱ እንድንነጋገር ስለ እርሱ እንድናስብ በቃሉም ዙሪያ ደግሞ እንድንኖር ስለሚረዳን ስለረዳን ስሙ የተመሰገነ ይሁን። እንደዚህ ላለው አገልግሎት ስለምትጋብዙኝ ለእናንተም አክብሮት አለኝ። እግዚአብሔር አገልግሎታችንን እንዲባርክ የምንናገረውን ነገር ደግሞ እሱ እንዲያረታ የሚበጅ የሰው ልብ ላይ አርፎ የሚጠቅም ስራ የሚያሰራ እንዲያደርግልን መልካም ፈቃዱ ይሆንልን። እንግዲህ መንፈስ ምንድን ነው ለተባለው፣ መንፈስ ረቂቅ የማይታይ የማይጨበጥ የማይዳሰስ ረቂቅ የሆነ ነገር ነው። መንፈስ ግርድፍ ትርጉሙ ይሄ ነው። መንፈስ በግብር ተመዝኖ አይነቱ በሁለት እንደሚከፈል መጽሐፍት ይነግሩናል። እርሱም ዋነኛው ዓለምን ገዥ ዓለምን መጋቢ ዓለምን ፈጣሪ የሆነው የእግዚአብሔር መንፈስ ነው። እርሱም ቅዱስ የሆነ መንፈስ ነው። እግዚአብሔር ደግሞ ፈጥሮ በጸጋ መናፍስት ያደረጋቸው ደግሞ አሉ። በቅድስና የሚገለጡ በግብራቸው በባህሪያቸው ቅድስና የሚስማማቸውና በቅድስና የሚመላለሱ ቅዱሳን ቅዱሳን መላእክት ቅዱስ መንፈስ የቃኛቸውና ለቅድስና ስራ የሚራወጡ የሚፋጠኑ ሐሳባቸውም ቅዱስ ይሆናል። እንዲሁም እግዚአብሔር ይረዳቸው ናቸው። በተቃራኒው ደግሞ ምንም እንኳን አስቀድሞ ለአሉታዊ ወይ ደግሞ በአሉታዊ መንገድ የተፈጠረ ባይሆንም ቅሉ ራሱን ከምኞቱ የተነሳ ከድርጊቱ የተነሳ ርኩስ ያሰኘ ርኩስ የሆነ መንፈስ አለ። ስለዚህ በትክሉ
ቅዱስ መንፈስና ርኩስ መንፈስ ብለን ለይተን ማየት እንችላለን መጽሐፍት እንደሚነግሩን ማለት ነው። እንግዲህ አስቀድሜ እንደተናገርኩት ቅዱስ መንፈስ በባህሪው ቅዱስ የሆነ ቅድስናን ማንም የማይሰጠው የእግዚአብሔር መገለጫ ነው። እግዚአብሔር ደግሞ በጸጋ ቅዱሳን የሆኑ ዘንድ የረዳቸው ከመላእክቱ ጀምሮ ከሰውም ወገን የሆኑ ነገር ግን በግብራቸው እግዚአብሔርን በማስደሰታቸው ቅዱስ የተሰኙ በቅድስናው ዓለም የሚኖሩ የሚመላለሱ የቅድስናው ህብረት ተካፋዮች የሆኑ ቅዱሳን ደግሞ አሉ። ስለዚህ ወገኑ ስንት ነው? ሁለት ነው፣ ቅዱስና ርኩስ። ቅዱሱ ከማን ነው? ከእግዚአብሔር ነው። ርኩሱ ደግሞ ከእግዚአብሔር በተቃራኒ የቆመው አካል ነው ማለት ነው። ዞሮ ዞሮ ሁለቱም ጋር ምን አለ? ርቀት አለ፣ አለመታየት፣ አለመዳሰስ፣ አለመጨበጥ አለ። ምንም እንኳን ቀደም እንደተናገርኩት የእግዚአብሔር ረቂቅነት የእግዚአብሔር በፍጡራን ዘንድ አለመታየት ባህሪያዊ ማንም የሰጠው ሳይሆን ከራሱ በራሱ የተገኘ ነገር ግን ደግሞ መናፍስቱ ቅዱሳንም የሆኑት በርኩሰትም የሚገለጡት መናፍስቱ ይሄንን ባህሪ ያገኙት የሰጣቸው በባህሪው ረቂቅ የሆነው አምላክ እግዚአብሔር ነው ማለት ነው። ስለዚህ ምንም እንኳን እርኩሳን መናፍስት በግብር ራሳቸውን ለይተው በእርኩሰት ቢገለጡ ይሄንን ረቂቅነት ያገኙት ከማን ነው? ከእግዚአብሔር ነው። ረቂቅ አድርጎ የፈጠራቸው ማለት ነው። ግን ልንዘነጋ የማይገባው ነገር ምንድን ነው? እርኩስ እንዲሆኑ አድርጎ ወይ ደግሞ የረከሱ አድርጎ አይደለም የፈጠራቸው። ምኞታቸው፣ ግብራቸው እና ልምምዳቸው እርኩስ አሰኛቸው እንጂ። ቅዱስ መንፈስ በማን ላይ ያድራል? ለቅድስና ፈቃዳቸውን ባስገዙ ፍጥረታት ይልቁንም ሰዎች ላይ ያድራል። እርኩስ መንፈስ ደግሞ በማን ላይ ያድራል? ተግባሩን ምኞቱን የፈቀዱት ፈቃዳቸው ለዛ ያስገዙት ወይም ያስገዙለት ሰዎች ላይ ያድራል። እንግዲህ እግዚአብሔር እኔን እሹ፣ ሕጌን ጠብቁ፣ ሕግጋቴም ደግሞ እነኝ ናቸው፣ ይልቁንም ደግሞ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ብሎ መመሪያ ሰጥቷል። መመሪያ ብቻ አይደለም፣ ቅዱስ የመሆንን ጸጋ፣ ቅዱስ ለመሆን የመቻልን ብቃት ከሄለከዊን ሰጥቷል። አንድ ሰው በቃ እንደ እግዚአብሔር መሆን ነው ፍላጎቴ ብሎ እግዚአብሔር የሚወደውን ነገር በመስራት ምልልስ በመስራት ልምምድ ውስጥ በቤተክርስቲያን አስተምህሮ መሰረት የቅድስና ደረጃዎች አሉ። አበይት የሚባሉት ሶስት ናቸው፤ ወጣኒነት፣ ማዕከላዊነትና ፍጽምና። በእነኚህ ሶስቱ የቅድስና ደረጃዎች ደግሞ 10 ማዕረጋት አሉ። ከመጀመሪያው ማዕረግ ጀምሮ እስከ መጨረሻው መጽሮተ ስሉስ ቅዱስ ይባላል። የመጨረሻው ስላሴን በዘፈቀደ ራሱ እግዚአብሔር በወደደና በፈቀደ ተገልጦ እንዲታይ ማለት ነው የሚያደርገው። ደረጃ ላይ እስኪደርሱ ድረስ መጓዝ ይችላሉ ማለት ነው። ማን ኃይል ሰጥቷቸው ማን ብቃት ሰጥቷቸው የተባለ እንደሆነ እግዚአብሔር ኃይል ሰጥቷቸው፣ ግን ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሕግ ራሳቸውን ማስገዛት፣ ነፃ ፈቃዳቸውን ማስገዛት፣ ሁለንተናቸውን ወደ እግዚአብሔራዊ ሐሳብ ነው መለኮታዊ ሐሳብ መሳብ መግፋት ይኖርባቸዋል ማለት ነው። ስለዚህ እንደዛ በማድረግ ልምምድ ውስጥ
ሳሉ ማን ይረዳቸዋል? እግዚአብሔር ይረዳቸዋል። ቅዱስ ዳዊት እንደሚናገረው የሕግ መምህር በረከትን ይሰጣል። ከኃይል ወደ ኃይል፣ ከቅድስና ወደ ቅድስና፣ ከክብር ወደ ክብር የሚያሸጋግር በረከትን ይሰጣል። መዝሙር 83 ላይ እንደዛ ይላል። ስለዚህ እንደውም ነቢይ ዕንባቆም ምን ይላል? ጌታ እግዚአብሔር ኃይሌ ነው ይላል። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ደግሞ ያስኬደኛል ይላል። ይሄ እንግዲህ ከፍታ የሚለው እኛ በሰዋዊ የምንረዳው የክብር ስልጣን ሀብት ንብረት ምናምን አይደለም። ከፍታ የሚለው መንፈሳዊውን ህይወት ነው፣ ክርስቲያናዊውን ህይወት ነው። ወደ መለኮታዊ ጠባይ ባህሪ የመሄድ የማደግ የመወንጨፍ ህይወት ነው። እግሮቼ እንደዋልያው እግሮች ያደርጋል፣ ከፍ ብለን እንድንሄድ ማለት ነው። ስለዚህ እኛ በፈለግነው ቁጥር እሹኝ ታገኛላችኋል፣ አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ፣ ጠይቁ ይሰጣችኋል። አይደለ? ጥያቄው ምንድን ነው የሚሆነው? አንተን እንድመስል አድርገኝ። ቅዱስ ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተ ደግሞ እኔ ምሰሉ ይላል። እሱ ቅዱስ እንደሆነ ይላል ቅዱስ ጴጥሮስ፣ እናንተም ደግሞ በህይወታችሁ ቅዱሳን ሁኑ ይላል። ስለዚህ መሰረታዊ ጉዳይ ነፃ ፈቃዳችንን ለእግዚአብሔር ሀሳብ ማስገዛት፣ እግዚአብሔር በእኛ ላይ ላለው አላማ ማስገዛት፣ አላማውን ተረድተን ማለት ነው። አላማውም ደግሞ ምንድን ነው? እሱን መምሰል ነው አይደለ? አድገን የባህሪ ልጁን ክርስቶስን ማከል ቅዱስ ጳውሎስ እንደሚነግረን ማለት ነው፣ ወደዛ ደረጃ መምጣት። ከዛ ርስት ደግሞ አለች አይደለ? ምናስባት መንግስተ ሰማያት፣ እሷን ገንዘብ ማድረግ። እሷን ገንዘብ ማድረግ ማለት የቅዱሳን ህብረት ተካፋይ መሆን ማለት ነው። አየህ፣ ምን ማለት ነው ይሄ? ከነ አቡነ ተክለ ሃይማኖት ጋር በብዙ ተጋድሎ ቅድስናን ካገኙት እግዚአብሔር ከመሰከረላቸውና ጸጋን ከሰጣቸው ቅዱሳን ጋር እየተያዩ እግዚአብሔርን ማመስገን ማለት ነው። ከነ አቡነ ገብረ መንፈስ ቅዱስ ጋር እየተያዩ እግዚአብሔርን ማመስገን ማለት ነው። ስለዚህ ወደዚህ ደረጃ መሄድ መፍቀድ አለብን። መጀመሪያ በዛ ፈቃድ ውስጥ ስንሆን ማን ያግዘናል አለን? እግዚአብሔር ያግዘናል። ስለዚህ ቅድስናን እንላበሳለን ማለት ነው። ቅድስናን እንላበሳለን፣ ህብረታችን ከዛ ይሆናል፣ ከዛ ወገን ይሆናል። በአንጻሩ ደግሞ ከዚህ በተቃርኖ ማለት ነው ለመጓዝ ስንፈቅድና ፈቃዳችንን ለዛ ስናስገዛ ወደ ማን እንሳባለን? ወደ እርኩሱ ነገር እንሳባለን። እሱ ደግሞ ያግዘናል ማለት ነው። እልል ብሎ ይቀበለናል፣ ደስ ብሎት። ምክንያቱም አላማው እኛን ማርከስ ስለሆነ። አየ፣ የእርኩስ መንፈስ ባለቤቱ ማን ነው? ሰይጣን ነው። ከየት አመጣው? ከራሱ ከምኞቱ አመጣው እርኩሰትን። እንዴት ካለ ምኞት? ከክህደት ከመነጨ አመፅ። እንዴት ያለ ክህደት? ሳይሆን ነኝ ብሎ አይደለ? እንደዛ አይደለ የተነሳው? አምላክ ነኝ። እንደው እንግዲህ እንደምታውቀው እግዚአብሔር ለፍጥረቱ በባህሪው አይደለም የሚገለጠው። አይችልማ፣ ፍጥረቱ እግዚአብሔርን በባህሪው ለማየት አይችልም። እግዚአብሔር በባህሪው ለማንም ለማ ታይቶ አያውቅም፣ ሊታይ አይችልም። ማንም አይቶ ሊቆም የሚችል የለም ብሏል ለሙሴ እሱ ራሱ ማለት ነው። እስራኤልም ብሏል እሱ ማየት አንችልም፣ እሱ ማናገር አንችልም፣ አንተ አናግረን፣ አንተ ታይን። ስለዚህ ምንድን ነው ለመላእክቱ በዘፈቀደ መላእክት በሚረዱት ለህሊናቸው በሚመጥን መንገድ ይታያቸው ነበር። ተሰወራቸው። እልቅና ነበረው አይደለ? ሊቀ መላእክት ነበረ። እንግዲህ በእሱኛ ከፍ ቢል
ሚያዩ አካል የለም። ዝቅ ሲል ብዙ ጭፍራ ከሰሯል። እኔ ፈጠርኩ አለ ማለት ነው። ክርስቶስ ምን አለ? ውሸትን ከራሱ አነቃተ። ውሸት ይለዋል ራሱን ውሸት። ውሸት እንግዲህ የእርኩሰት የመጨረሻው መገለጫ። ውሸትን ከራሱ አነቃት አመነጫትና ራሱ ውሸት ሆነ። በዛች ውሸት ላይ ደግሞ ምንን ጨመረበት? ክህደትን ጨመረበት። እኔ ነኝ አምላክ። ነቅዱስ ገብርኤል ነቅዱስ ሚካኤል ተው ቢሉ ተመለስ ቢሉ ሚሰማል ሆኖ ጭራሽ ውጊያ ገጠመ። ስሉስ ቅዱስ እንደ ቀድሞ ተገለጡ። ንቁም በበህላዊ ነው ያሉት እነ ቅዱስ ገብርኤል እና መሰሎቻቸው ቅዱስ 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 እግዚአብሔር ጸባዖት ፍጹም እያሉ አመሰገኑ። እሱ በክደቱ ጸና፣ በእንቢታው ጸና፣ በአመፁ ጸና፣ በዚሁ ቀጠለ። በእርኩሳት እርኩሳት እየጨመረ እየጨመረ በአቡነ ሽኖዳ ምን ይላሉ? ለዘመናት የካበተ የእርከ ምንድን ነው የእርኩሳት ልምድ አለ፣ የማሳሳት ልምድ፣ የማጭበርበር፣ የውሸት ልምድ አለ ለዘመናት፣ ለስንት ሺህ ዘመን እንግዲህ ከአዳም እሱ ከካደበት ጊዜ ጀምሮ ብትቆጥር እንግዲህ ቁጥር መቆጠር ከጀመረበት ጊዜ ጀምሮ እንኳን ብትቆጥር ማለት ነው። ስለ ጊዜ መታሰብ ከጀመረበት ጊዜ ያ ሁሉ ዘመን እንግዲህ በእኛ 7000 ዓመት በላይ ሄዷል ማለት ነው። የዚያ ክል ዘመን የክፋት ሐሳብና ምኞት ስራ ልምድ ያለው የካበተ ነው። በዚህ ምን መጀመሪያ ስቶ ክደቱን ቀጥሎበት ማለት። ስለዚህ የሱን ግብር ግብሬ ያደርጋለው ላለ ሰው ለሱ ፈቃድ ነፃ ፈቃዱ ላስገዛ ለተንበረከከለት ሰው ምን ይሆናል ማለት ነው? እርኩሰት መገለጫ ይሆናል። ይሄ እኮ ነው አየ የአዳምን ውድቀት ስታነሳ ምንድነው ትዝ የሚለው? እግዚአብሔር የሰጠው ህግ አለ፣ የሰጠው መመሪያ አለ። ያ ህግ መመሪያ የሰው ልጅ ከእግዚአብሔር ጋር የሚኖረውን መስተጋብር ስሙዝ አድርጎ እንዲቀጥል፣ የሰው ልጅ ለእግዚአብሔር ያለውን ፍቅር፣ ታማኝነት፣ ክብር፣ ፍጡርነቱን አምኖ ተቀብሎ አምኖ ታምኖ መኖር የሚችልበት እድል እያለለት ከእግዚአብሔር ጋር የሚነጋገር ሙሉ የዓለም ፍጥረት የሚታዘዘው ድብ አንበሳ የሚሰግድለት እጅ መንሻ የሚያቀርብለት ይሄንን ትቶ ከየት ምክር ሰማ? ከሐሰት አባት። ሐሰት የሐሰት አባት ከሆነ ከሰይጣን ምክር ውይይት ገባየ። ምን አለ ማለት ነው? በነፃ ፈቃዱ ሾልኮ እንዲገባ ፈቀደለት። ሾልኮ ከገባ በኋላ አስገድዶ ገዢ ነው ሰይጣን። እንደምታውቁ እግዚአብሔር እኮ ሰሪው ማን ነው? የሰው ልጅ እግዚአብሔር ነው አይደል? እግዚአብሔር እኮ የሰው ልጅ አስገድዶ አይገዛም። በፈቃድ ስትፈልግ መካድ ትችላለህ። ምንም እንኳን አንተ ብትክደውም አምላክነቱን ፈጣሪነቱን የምትቀይር ባይሆንም ቅሉ ማለት ነው። ሰይጣን ግን ምንድን ነው የሚያደርገው? አስገድዶ ነው የሚገዛ። እጅ ጠምዝዞ አሰግዶ ባሪያ አድርጎ። ስለዚህ ምክር አየህ፣ ምክር ሲገቡ ሲቀመጡ፣ ሴቲቱ ሔዋን ምክር ስትቀመጥ ከእሱ ጋር እርኩሰት ወደ ባህሪዋ እየገባ መጣ። የባስ ብላ በእግሯ ተራምዳ በአይኗ አይታ ጎምዥታ በእግሯ ተራምዳ በእጇ ቀጥፋ በአፏ በአጣጥማ በመላሷ ጣዕሙን ምኑን ምኑን በስሜት ህዋሳቷ በጠቅላላ ተዋህደው
መመሪያ ሆኖ የተሰጣትን ያንን ፍሬ ስትበላ ምን ሆነ? እርኩሰት ሳታት ተብሎ ገባ ማለት ነው። ወደ ባህሪው ወደ ሰው ልጅ ባህሪ ገባ። እሱ ደግሞ አንዴ ከያዘ ምንድን ነው? አስገድዶ ገዢ ነው። ምን ያደርጋል? ቃል ያስገባሃል። አየህ? ሔዋን አመቱ ለዲያብሎስ፣ አዳም ገብሮ ለዲያብሎስ ብላችሁ እምነ ሩካብ ላይ ጻፉና ፈርማችሁ ስጡኝ አለ። ማረጋገጫ እኮ ምን እንደዚህ ብታረጉልኝ ግብርናታችሁን አቀልላችኋለሁ አለ። አየህ? እጁ ካስገባ በኋላ በቃ እንደፈለገ ይጫወትባል እንደፈለገ። ምክንያቱም ተገዝተህለታል። ምንድን ነው ከመጣሽ ማርያም ታምጣሽ አይነት ማለት እኮ ነው። በቃ ከሄድክለት እጅ አለም አይደል እንዴ? ለሱ እጁን ዘርግቶ ይቀበልሃል። መጀመሪያ ያቅፋል፣ ይስምሃል። እዛ እየኮረኮመ እየዶቆሰ አመድ እያስላሰ ሽንት እያስጠጣ እግርጣቢ እያስጠጣ እዛው እንድትካደመው እያደረገ ያኖርሃል ማለት ነው። ጻፉና ስጡኝ አላቸው። ጽፎ ሰጡት። አይገርም? ይሄንን አሻራቸው ያረፈበትን እብን አንዱን በሲኦል አንዱን በገነት ሰውሯቸው 5500 ዘመን ሙሉ በባርነት እየቀጠቀጠ ከማህፀን ጀምሮ እየተቆራኘ ክፋትን እያለማመደ የሰው ልጅ በክፋት እየሰለጥን የመሰልጠን መቼም አሉታዊ ትርጉም የለውም፣ ግን አየ በክፋት እንዲረቅ ክፋት እያደገበት እንዲሄድ ማለት ነው አደረገ። ያ ነው አድጎ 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 ዛሬ ዘመናችን ላይ እየደረሰው። ስለዚህ የአንተ መገዛት ነው የሚወስነው። አየህ፣ ለእግዚአብሔር ስትሆን የቅዱስ መንፈስ ወገን፣ ለዲያብሎስ ስትሆን የርኩስ መንፈስ ወገን። ግብርህ፣ መሻትህ፣ ምኞትህ ይገልጠዋል። ይህን ከፍሬያቸው ታውቃቸዋላችሁ አይደል? ፍሬ ፍሬ ደግሞ ቅዱስ ጳውሎስ የገለጣቸው ፍሬዎች አሉ። የስጋ የመንፈስ ብሎ አይደል? የመንፈስ ፍሬ ፍቅር፣ ደስታ፣ ትህትና፣ ራስን መግዛት፣ ፍቅር ወዘተ እያለ ዘጠኝ ፍሬ ደሳስ የሚሉ እግዚአብሔራዊ የሚያደርጉ እግዚአብሔራዊነትን መለኮታዊነትን የሚገልጡ መንፈሳዊነትን የሚገልጡ ፍሬዎች። በአንጻሩ ደግሞ ምን አለ? የስጋ ፍሬ ብሎ ትዕቢት፣ ግብዝነት፣ ፍቅረ ንዋይ፣ ጥላቻ፣ ዘረኝነት፣ ቂም፣ በቀል የማን ግብር ናቸው? ነ የእርኩስ መንፈስ ግብር ናቸው። በዚህ ይገለጣል ማለት ነው የሰው ልጅ። እነኝን አይተው ከፍሬው ከንግግሩ፣ ፍሬው እንግዲህ በንግግር በተግባር በሀሳብ አይደለ? ሀሳቡ በተግባርና በንግግር ይገለጣል። ስለዚህ በዚህ ወገን አድርገ የቅዱስ የእርኩስ ለተለያየ ማለት ነው። ከቅዱስ ወገኑማ ውግንናው ከቅዱስ መንፈስ የሆነ ከማይጠበቀው ነገር የለውም። በቃ የቅድም ካልኩ ፍሬው አንዱ ምንድን ነው? ራስን መግዛት ጠበቅ ማለት እኮ እግዚአብሔር እረኛዬ ነው ጠበቀው አይደለ? በለመለመ መስክ ያሰማራኛል፣ በእረፍት ውሃም ይመራኛል አለ ቅዱስ ዳዊት። ይሄ ጥበቃ እውነተኛ የበጎች እረኛ እኔ ነኝ አለ ክርስቶስ ደግሞ የዳዊት ልጅ። የበጎችን ድምፅ አውቃለሁ አለ። እነሱም ደግሞ ምን ይላሉ? ያውቁኛል። እግዚአብሔር ያውቀሃል፣ አንተም እሱን ታውቀዋለህ።
እረኛ እንደሆነ ታውቃለህ፣ አሰማሪህ እንደሆነ ታውቃለህ። ባሰማራህ ነው የምትሰማራው። በዚህ ሂድ ካለህ ሂድ ባለ መንገድ ነው የምትሄደው። ኩርባ አገኘው ብለህ አትታጠፍም። ስለዚህ የምትሰማው ድምፅ ያቁኛል አይደለ? እግዚአብሔር ማወቅ ማለት ምን ማለት ነው? እሱ መኖር ማለት እኮ ነው። በነገርህ ላይ ስለ ነገረ መለኮት እኮ መራቀቃል። ያንን ማወቅ አይደለም እኮ ስላሴ አንድም ሶስትም ናቸው እንደዚህና እንደዛ ምናምን እያልክ እኮ ነገረ መለኮትን እኮ ማነብነብ መራቀቅ አይደለም እኮ መኖር ነው። ያውቁኛል ማለት እኮ እምነት እኮ አየህ፣ ትልቁ ኃይሉ ምንድን ነው መሰለህ? እግዚአብሔርን መኖር አላ በቃ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ምንድን ነው ቅዱስ የሚያሰኘው? እግዚአብሔርን መምሰል። የእግዚአብሔር ቅድስና ደግሞ የባህሪ ቅድስና ነው። ከዚህ ቅድስና በጸጋ ይታደላል ሳይጎድልበት፣ ከዛ ደስ ብሎ ትኖራለህ። መዝሙር 90 ላይ መቅሰፍትም ወደ ቤትህ አይገባም፣ በድንጋይ ብትሰነካከል እንኳን የእግዚአብሔር ጭፍሮች መላእክት በእጆቻቸው ያነሱሃል ይላል። በተኩላና በእባብ ላይ ትጨማለህ፣ ዘንዶውንና አንበሳውን ሁሉ ትረግጣለህ ይላል እኮ። በእኔ ተማምኗልና አድነዋለሁ፣ ይሰማኛልና ጠብቀዋለሁ። በቃ በሱ ጥበቃ ውስጥ ነው፣ ስር ኮሽ የለም። ምክንያቱም ማን አለ ከሱ በላይ? ማን ነው የሚዳፈረው እግዚአብሔርን? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል መጽሐፍ። አሸናፊ ነው እግዚአብሔር። ስለዚህ የትኛውም እርኩስ ኃይል ተገዳድሮ የተወሰነ ርቀት ሊያንገታግትህ የጣለህ ሊመስል ሊወጋጋህ ሊያቆሳስልህ ይችል ይሆናል በስጋ ግን ጠባቂ እግዚአብሔር ስለሆነ መዳረሻ እድል ፈንታ ጽዋ ተርታህ እንዳልኩት ነው የቅዱሳን ህብረት ተካፋይ መሆን ነው። ያቺ ከነአን ናት መድረሻ። ያ ከግብፅ 430 ዘመን ሙሉ እኮ በባርነት ልትኖር ትችላለህ፣ ግን ደግሞ መሪ ልኮ ያስወጣል። ባህር እየከፈለ ቀን በደመና ሌሊት በብርሃን አምድ እየመራ በመላእክ መና ሰጭነት እየመገበ ከጭንጫ እያፈለቀ ወስዶ ወስዶ የት ያስገባሃል እግዚአብሔር? ከነአን በለመለመ መስክ ይመራኛል። ስለዚህ ከማትጠበቀው ክፉ ነገር የለም። የእግዚአብሔር ከሆንክ ለእግዚአብሔር ከሆንክ እግዚአብሔርን ካልክ ማለት ነው። የእውነት እግዚአብሔርን ካልክ እዚህ ውስጥ ምን አለ? ማመን አለ። እግዚአብሔር እረኛ እንደሆነ ማመን፣ ከዛ ደግሞ ለእሱ ጥበቃ መታመን፣ ከመንጋው አስቸጋሪ አለመሆን። አንዳንዴ ሲጠብቅ ከመንጋው አንዳንድ በጥባጭ አይጠፋም አይደል? ምንግል እያለ እየወጣ የሰው ማሳ የሚገባ እንደዛ አይነት ከሆነ አስቸጋሪ ነው። እንዳልኩት ነው አቅድም፣ እግዚአብሔር ጠምዝዞ አይመልስም። የሰው ማሳ ከገባ ገባ ነው። ባለማሳው ሲያገኘ እግርን ነው የሚሰብረው። እግዚአብሔር ግን በእውነት አሰማርቶ በለመለመ መስክ በረፍቷ ዘንድ ይመራል፣ ይጠብቃል። በዛ ጥበቃ ውስጥ ለመኖር መታመን ለጥበቃው። በእርኩሰት መንፈስ ያልክ እንደሆነ ደግሞ እሱም በእርኩሰት ደረጃ የማያደርገው ምን አለ? አየ በርባኖስ ድረስ ስቦ ገፍቶ አዳፍቶ ይገታል። የሰይጣን በትልቁ ትልቁ ዓላማ በሰው ላይ ያለው ዓላማ ምንድን ነው ያልከኝ እንደሆነ ሰውን ከክብር ማውረድ ማዋረድ
ከድህነት በአፋ ማስቀረት። አየ የተከፈለልህ የደም ዋጋ ባንተ ፈቃድ በሱ አባባይነትና ጋራጅነት እንዳይደርስ ማድረግ ያ ዋጋ አንተ ጋር እንዳይደርስ ክርስቶስ የከፈለልህ ዋጋ የእግዚአብሔር ዓላማ ባንተ ላይ ተፈጻሚ እንዳይሆን ለዛ እኮ ነው ያደረገው አይደል እንዴ? አዳም እንደዛ ነው ያደረገው። እዛ አሁንም እስከ ህልፈተ ዓለም ድረስ በሰው ላይ ያለው ዓላማ ዲያብሎስ ነው። ከክብር ያወርዳል፣ ያዋርዳል፣ ተስፋ ያስቆርጣል። በእምነት ውስጥ ያለ የመሰለህ ጭምር እምነትህን ያሳጣል። በእምነት ውስጥ ያለ ይመስላል እኮ እምነትህን ግን አሳጥቷል። ጊዜውን ፍሬ ከርስኬ በሆነ ነገር በሚያጠፋ በዛ ወንበር ላይ በኃጢአተኞች መንገድ ያልቆመ ምስጉን ነው ይሏል። ምስጉን ነው በክፉዎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ በኃጢአተኞች መንገድ ያልቆመ የእግዚአብሔር ሕግ ፈቃዱ የሆነ ሕጉን በሌሊትም በቀንም የሚያስባል። ሁለቱም አንጻር አለ። ይሄ ሰው የሰራው የሚከናወንለት ያሰበው የሚሰምርለት ነው። ይሄን መዝሙር አንድ ሲዘጋው ምን ይላል ቅዱስ ዳዊት? እግዚአብሔር የወዳጆቹን የጻድቃንን ሕጉንም የሚጠብቁትን ምስጉን የተሰኙትን ንዑድ ክቡር የተባሉትን እሱ ባስቀመጠው የመመሪያ አንቀጽ የገቡትን አናቀጽ አሉ አይደለ? አንድ ክርስቲያን ክርስቲያን የሚያሰኙት ልበየዋህን ብፁዓን ናቸው። ራሳቸውን ትሑት በማድረግ የሚገለጡ ድሆች ብፁዓን ናቸው። በመንፈስ ራሳቸውን ድሃ ያደረጉ የሚያሳርቁ ብፁዓን ናቸው። የሚምሩ ብፁዓን ናቸው። እንደገና ደግሞ በትህትና የሚገለጡ በእነኛ አናቅጻት የገባ እግዚአብሔር መንገዱን ያውቀዋል። የኃጢአተኞች መንገድ ግን ምን ትላለች? ትጠፋለች። ኃጢአተኞች እኔቱ ናቸው። ፈቃዳቸው፣ ግብራቸው፣ ሀሳብ ምኞታቸው፣ ዓላማቸው ከክፎች ወገን ዋዛ ፈዛዛን ከሚወዱ ወገን የሆነ እነሱም ደግሞ የዲያብሎስ ጭፍራዎች ናቸው። ስለዚህ ምንድን ነው የመጨረሻ የእሱ ዓላማ? የዲያብሎስ የሰይጣን እኛ ላይ ያለው ዓላማ ማጥፋት ነው። እኛ ነው መንገዳችንን ማጥፋት፣ እኛን ማጥፋት። ስንጠፋ መዳረሻችን የት ነው የሚሆነው? ገሃነመ እሳት። እንግዲህ ከእርኩስ መንፈስ ጥቃት ሁለንተናን ይቆጣጠራል፣ ሁለንተናን ያዋረዳል፣ ሁለንተናን ያደቃል፣ ሁለንተናን ያጠፋል። መንገድን ማጥፋት ማለት ምን ማለት ነው? ወዴት እንደምትሄድ ግራ ከገባህ አንተ ምንድን ነህ? ሰው መንገደኛ ነው፣ ግን ወዴት እንደሚሄድ ግራ ከገባው ሰው ምንድን ነው? በቃ እንዲህ አድርግና ምንም ያደርግሃል ማለት ነው። የስጋ ጉዳት በተለያየ መልክ ሊገለጥ ይችላል። በተለያየ መልክ አየህ፣ ኢዮብን ማንሳት ትችላለህ። ኢዮብ ብዙ ጊዜ
እንግዲህ እግዚአብሔር የዮብን ታላቅነት የዮብን ታማኝነት የዮብን የመንፈስ ብልጽግና ለመግለጽ ሲፈልግ ሰይጣንን ተወው አይደለ? እንደውም ወደ ባሪያ ወደ ዮብ አየን ብሎ አይ እግዚአብሔር ሊያታልል እኮ ይሞክራል እኮ በጣም እኮ ሚገርም እኮ አይነት ፍጥረት ነው። እግዚአብሔር ሊያታልል ይሞክራል። እኔ ምን አይነት እንደውም ሰይፈ ስላሴ ላይ መታገኛቸው ንባባት ይገርመዋል። በተለይ መቅደሙ ላይ ማለት ነው ንባባቱ ከተጣለ ከተወረደ በኋላ ከወልድ ላይ አክሊልን ነጥቄ ከመንፈስ ቅዱስ ይህንን ነጥቄ በአብ ቀኝ ተቀምጬ ነው ብሎ ነው የሚታበየው። እና በጣም ይገርመኛል ያን ንባብ ሁሌ ሳነቡ ይገርመኛል። እንዴት ያለ ድኩም ነው! እንዴት ያለ ሰነፍ ነው! ምን አይነት ድንቁርና ውስጥ ነው ራሱን የወረወረው! እንዴ የአጥቢያ ኮከብ ሆነ ሳለ ይለዋል እኮ ነቢየ ልዑል ኢሳያስ አይደል እንዴ? በጣም ይደንቃል እኮ የአጥቢያ ኮከብ ሆነ ሳለ ይለዋል። ራሱን ወርውሮ እንደዚህ አይነት ተልካሽ አይነት እንትን ውስጥ ገባ። ሰውንም እንዲሁ እዚህ ውስጥ ነው የሚቀጠው። እና አንተን እኮ ይህን ስለሰጠው ነው ልጆቹንም ባርክ ካብቱንም ባርክ ብሎ እግዚአብሔር ሊያታልለው ይሞክራል ማለት ነው። እስቲ ሞክር ያውቃል እግዚአብሔር የባሪያውን ልብ ያውቃል አይደለ? የዮብን የባሪያውን ልብ ያውቃል፣ የዚህንም እብሪት ያውቃል። የእብሪቱ መገለጫ ጫፉ እንዲታይ ማለት ነው። በሰው ላይ ያለው ክፉ ዓላማ ጫፉ እንዲታይ ማለት ነው። በደንብ ሰው እንዲረዳው በኢዮብ ሕይወት እኮ የሰይጣንን ጭካኔ ጥጉ ምን ድረስ እንደሆነ ትረዳለህ በደንብ ነው አስተዋይ ከሆነን። እንግዲህ ሞከራ ምኑ ላይ? ስጋው ላይ አይደለ? ምኑ ላይ? ምድራዊ ነገሩ ላይ። ኢዮብ ያ ሁሉ ሀብተ ንብረት አለቀ፣ ልጆቹ አለቁ፣ ሰውነቱ በቁስል ተመታ። ቁስሉን ማከኪያ እስኪፈልግ ድረስ ማለት ነው የቁስሉ ብርታት። ሚስቱ እንድትጸየፈው የእሱ ቁስል እንዲሸታት፣ የባስ ብሎ ደግሞ ሚስቱን አባ ብሎ ተይው እስከ ማለት ነው። ወዳጆቹ እንዴት እግዚአብሔርን አትክድም? አየ ወስዶ ወስዶ ምን እንደሚያደርግ ይመታ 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 እና እግዚአብሔርን ነው የሚያስክድ። በተቃራኒው ደግሞ የሚገርም እየሰጠህም እኮ እግዚአብሔር ሊያስክድ ይሞክራል። አሁን በጣም ጭቆ ባለ ድህነት ውስጥ ያለን ወይም ደግሞ የሀብት ፍቅሩ የማይነጥፍ አለ። በጣም ፍቅረ ንዋይ ያናወዘው ማለት ነው። ድንጋይ ወርቅ አስመስሎ እኮ ይህን እሰጥሃለሁ እግዚአብሔርን ካድ ብሎ ያስካደው በታሪክ የሚታወቅ አለ። ስለዚህ ምንድን ነው ይሄዳል ጥግ ድረስ ይመታ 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 እና ፋይናሊ እግዚአብሔርን ካድ ነው የሚለ እንድትድን ወደ ቀድሞ እንድትመለስ ከፈለግ ይልሃል። እዛ ድረስ ነው ሄደው። እዮ ነፍሱን ግን አገኛት አላገኛት? ምን አለ ክርስቶስ? ስጋችሁን የፈለገ ነገር ሊያደርጉ የሚችሉትን ወይ ደግሞ ሊገድሉ የሚችሉትን ነፍሳችሁን ግን ምንም ማድረግ የማይችሉትን አትፍሯቸው። ይልቁንስ ስጋችሁንም ነፍሳችሁንም የሚቀጣውን ፍሩ። ማን ነው እሱ? እግዚአብሔር። ሰይጣን ነፍስህን ማግኘት አይችልም። በስጋ ፍላጎት ቀዳዳው ሽንቁር ገብቶ ግን ነፍስህን ከድህነት በአፍ እንድትቀር ማድረግ ይችላል። እንዴት ትልቁ እግዚአብሔርን አስክዶ እንዴት
ምግባረ ብልሹ አድርጎ ይህ ክርስቲያናዊ በሆነ ምልልስ ውስጥ ምታቃቸው ሰዎች የሉ፣ ምናቃቸው ሰዎች የሉ። ይህ ክርስቲያናዊ ያንን ልምምድ አይሷችሁ እርቱ ያል ሁኔታዎችን እያመቻቸ የሚያሳልጥላቸው ማን ነው? ዲያብሎስ ነው። እምነት አለኝ ይላሉ፣ የአማይ መልክ አላቸው፣ ምናልባትም ክር አንገታቸው ላይ አለ፣ ማርያምን እያሉ ይምላሉ፣ የቅዱሳንን ስም ይጠራሉ። ነገር ግን በግብር ሌላ ዓለም ውስጥ ናቸው። ይሄ ነፍስን ያቆሽሻል። ነፍስ ትቆሽሻለች። የቆሸሸች ነፍስ ደግሞ በንስሐ ካልታጠበች እድል ፈንታዋ ጽዋ ተርተዋየት ነው፣ የከፋው ዓለም እዛ ድረስ ይሄዳል ማለት ነው። ቢችል አንተን ማስካድ፣ ባይችል ደግሞ በምግባር ቆሸሸህ ነፍስህ እንድትረክስ ማድረግ ላይ ይሄዳል ማለት ነው። ኢዮብን ግን አልቻለም። ስጋው ላይ ሰለጠነ፣ ሊያደርግ የሚችለው ጥግ ድረስ ሄደ፣ አደረገ። ማስካድ አልቻለም። የነፍሱ ቅድስና እንደተጠበቀች አይደለም። ስጋው ነፍስ ቅዱስ ስትሆን እኮ ስጋ ቅዱስ ነው። እንደዛ አይደለ? አያይዞ ለማንሳት አየ፣ የእግዚአብሔር ወገን የሆኑ ሰዎች፣ ለእግዚአብሔር የተገዙ ሰዎች የነፍሳቸው ቅድስና ለስጋቸው ተርፎ፣ የስጋቸው ቅድስና ለልብሳቸው ተርፎ አይደለ? ከዚህ አልፎ ጥላቸው ቅዱስ፣ በጥላቸው ደዌ ይፈውሳሉ፣ ሕመም ይፈውሳሉ። እግዚአብሔር ሲቀርብ ሲዋሃድ ሰው ደግሞ የማማደሪያ ነው፣ የመንፈስ ቅዱስ። ቅዱስ ጳውሎስ ይላል በአንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? ይላል። የመንፈስ ቅዱስ ማደሪያ ነው። መቅደሴ የሚለው እኮ እግዚአብሔር ይሄንን ነው። አሁን እኛ ብዙ ጊዜ ቤተ ክርስቲያን ሲባል ቀድሞም ይመጣለን በአእምሯችን ይሄ የምናውቀው ጉዘፍ ነፍሶ የሚታየውን ህንፃ ነው አይደለ? ዛሬ ካቴድራል ብለን የምንጠራውንም ሊሆን ይችላል። እሱን ህንፃ እናስቡ ብሎ የሚመጣው አእምሯችን ይሄ ቤተክርስቲያን አለ። የእግዚአብሔር አንገብጋቢው ጉዳይ ቤተክርስቲያን ይሄ አካል ነው። ይሄንን አካል ነው አየ ሰው ሆኖ ሊቀድስ የፈለገው ሰው ይሆናለት። ይሄንን አካል ነው ከፍ ከፍ አድርጎ ከሞት በላይ አድርጎ ትንሣኤ ህይወትን ሰጥቶ በአብ ሪና በአብ ቀኝ እንዲቀመጥ ያደረገው አካል ወደዛ ክብር እንዲመጣ ያንን ቅድስና እንዲላበስ። ስለዚህ ወደዛ ለመሄድ ቅድም ያልኩህን ደረጃዎች ከመጀመሪያ ጀምሮ እየተፈጣጠመ እየተፈጣጠመ እየሄደ እየተወጣጣ እየተወጣጣ ነጽሮተ ስሉስ ቅዱስ ላይ እንደነ ቅዱስ እስጢፋኖስ የሚደርሰው አይነት ቅድስናው ቅድም እንዳልኩ ነው። የነፍሱ ለስጋው፣ የስጋው ለልብሱ አይደለ? ያኔ ኤልያስ እኮ በመጎናጸፊያቸው ታምር ሲሰሩ ነበር። እነ ኤልሳ ባህር ይከፍላሉ። የሙሴ በትር ታምር ትሰራ ነበረ። ለእግዚአብሔር ተገዢ ሲሆን ሂድ ስትባል ስትሄድ ማለት ነው። አብርሃም ውጣ ተባለ ከካራን። ካራን አየህ፣ የእርኩሰት መገለጫ ነው። እግዚአብሔርን መካድ ያለበት ሲደመር የከፋው ጣዖት አምልኮ አለበት። አምላኬ አምላኬ ብለው እጅ እግር ኖሮት የማይሄድ የማይዳስስ አይን ኖሮት የማያይ አፍንጫ ኖሮት የማያሸት የማይናገር ዝግዲዳ ደንቆሮ የሆነ ግዑዝ ነገር አምላኬ አምላኬ እያሉ እያመለኩ እየሰገዱለት እያጠኑት ካህን ሹመውለት የሚኖሩ ደናቁርት መካከል የነበረ አድማ ነው አብርሃም። አበብዙሃን አብርሃም በረከቱ ይድረሰንና
እግዚአብሔርን ለመፈለግ ባሳየው መሻት እምነቱ ይላል መጽሐፍ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። አያ ወጣ ወደማያውቀው ሀገር ምር ብሎ እግዚአብሔርን ሰምቶ አቃሰው እንደዛ ነው። እግዚአብሔር አድርግ ሲልህ ለምን አይደለም አድርግ ያለህ እንደሚሆን ሰላም ያውቀው ማድረግ ሂድ ሲልህ መሄድ ወጣ ሲልህ መውጣት የዛኔ እንደ አብርሃም መሆን ይመጣል ማለት ነው። ካልሆነ ግን ምን ይሆናል? በተቃራኒውም ይመጣል። አየህ በተቃራኒው ይመጣል። ቃየል ማንን አዳመጠ? እንዴ ቃየል የሰይጣንን ምክር አዳመጠ። መጀመሪያ ሰይጣናዊ በሆነ ሐሳብ ተገለጠ። ዛያንን ሐሳብ ተገበረ። እርኩስ ሐሳቡ እርኩስ በሆነ ግብር ተገለጠ። ግዴለሽነት ታየበት። አልበቃው ብሎ የራሱ ሐሳብ የራሱ ስራ በፈጠረበት መዋረድ ሊጸጸት ሊመለስ ሲገባው ሰይጣናዊ አስተሳሰብ ምጫው አድርጎ በወንድሙ ላይ ከፋ። እንዴት እያደገ እንደሚሄድ ተመልከት። መስዋዕት ማቅረብ ነው። የራሱ የሥራ ድርሻ ያለው ሰው ነው። ከሚሰራው ሥራ እንደው እግዚአብሔርን ተረድቶ እግዚአብሔርን ሐሳቡን ተረድቶ እንደሚሆን አድርጎ መቅረብ ነበረ። እሱ ግዴለሽ ሆኖ ለእግዚአብሔር የማይገባውን ነገር ከዛ እግዚአብሔር ደግሞ እንዴት ይሆናል የማይገባውን ነገር እንዴት ይሆናል? የሚገባውን መስዋዕት ተቀበለ። የእሱን መስዋዕት ግን ወደ አቤል መስዋዕት አየ ይለ ተቀበለ አይደል? አቤል ወደ ቃየል አላየም ማለት ነው፣ አልተቀበለም ማለት ነው። ስለዚህ ማን ነው ጥፋተኛ? ራሱ ነው እንጂ አቤል ነው እንዴ? እዛ አቤልን ጥፋተኛ አደረገው። ተመልከት፣ እየተደረበበት ሲሄድ ጥፋተኛ አድርጎ ማሰቡ ባልበቃ ማጥፋት አለብኝ ብሎ አገዘው። አጀሬው ደግሞ እሱ ያስባል፣ ድንጋይ ያቀብለዋል፣ እየተከተለ ማለት ነው። ሐሳቤ ምን ይጭነታል? እሱም እኮ አለው መፍትሄ። ታውቃለህ አይደለ? መፍትሄ ልክ አንተ ለምታመነጨው ክፉ ሐሳብ ወይ እኛ ለምናመነጨው ክፉ ሐሳብ መፍትሄ አበጃር። ቶሎ እየቸኮለ በል ከፊት እየቀደመ ይህ አድቫንስ ማለት ነው። እየሰራ መንገዱን ያሳያል። ወቅክ ብሎ የተከፈተልህ ይመስልሃል? እንደው አንዳንዴ በብልጭታ መቼም ተናደህ ተናድጃ አላቅም አትለኝም። ተናደህ ታውቃለህ። በብልጭታ ጥሩ ብልጭታ ነው የሚገርምህ። የሰው ልጅ ንዴት ወደ ሰይጣናዊ ተግባር ለመግባት ጥሩ። ለዚህ ነው ክርስቶስ አትቆጣ የሚቆጣ ብሎ ክርስትናን ያሳደጋ ታየ ህጉ አንዱ የሚገድል ነበረ በፊት ህጉ አይደለ? ክርስትና ሲያሳድጋት ክርስቶስ ምና አይደለም መግደል የሚቆጣ አለ እኮ ወንድሙን ጨርቃም ብሎ የገሃነም እሳት ፍርድ ይገባዋል። ቢኮዝ በዛ በቁጣ ውስጥ ምን ትሆናለህ? ይገባላ። በቁጣ ውስጥ ሰይጣን አይግባ በቁጣችሁ ውስጥ ይላል ቅዱስ ጳውሎስ። ይገባል። እሱ ጋል ስትል ይመጣል፣ ጋረብ ይላል። ደደችማ ጥሩ ናት ይልና መፍትሄ ይሰጣል ማለት ነው። ድንጋይ ያቀብላል ማለት ነው መፍትሄው። አየህ አቤልን ለማጥፋት መፍትሄው ይሄ ድንጋይ ነው ብሎ አቀበሉ። ከዛዝ እንደገና አመፅ ነው የጨመረው። ግን እንዲ ወንድምህ አቤል የት አለ? እኔ የአቤል ጠባቂ ነኝ እንዴ? አይ ጨምራል። ያድጋል። እዛ ምን ተቀበዝባሽ ፈሪ ይሄን እርግማ ነው መጨረሻ ላይ የምታተርፉ። ቃኤላዊነት በዛው ቀጥሎ መጣ። ይኸው እስከ ዓለም ፍጻሜ ድረስ ይሄዳል ማለት ነው።
እንግዲህ በሽታ የሰው ልጅ የኃጢአቱ ውጤት ነው አይደል? በቃ ሾህና ሚኬላ ታብቅል የተባለው እኮ አንዱ እሱ ነው እኮ ምድር። እንግዲህ የሰው ልጅ አይደለም ከበሽታ በላይ የሆነ እኮ ነገር ወደ ባህሪው ገብቷል አይደለ? ሞት መጽሐፈ ጥበብ 1:13 ላይ እግዚአብሔር ሞትን አልፈጠረም የሰው ልጅ ስቦ መጣው እንጂ ይላል። ስቦ መምጣት ብቻ ተወዳጆ ቃል ኪዳን ተገባባ ከሱ ጋር ይላል፣ ከሞት ጋር። እንደው ቅዱስ ዳዊት ሰው ክቡር ነበር አላወቀም የሚጠፉ እንስሳትን መሰለ። አየ መዋረዱን እዛ እንስሳት ምንም ገዛን የሌለው ማያስብ ሳርና ጥሩ ውሃ ምኞቱ ከዛ ይዘለል አይደለም። እዛ በተራኩ ይራባል ምን ይላል በቃ እንስሳ መሰለ ነው የሚለው። ምን መሰለ ትላለ ይላል እንደውም እዝራ የዳዊትን ሲተረጉሙ ምን መሰለ ትላለ፣ እንስሳት በለጡት። ለምን እንስሳት አየ በሬ ይላል ጥሩ ሳር ንጹህ ውሃ ገደል ታች ቢያይ ልጋጥ ልጠጣ ብሎ ዘሎ አይገባም። እንደው እንትኑ ካልካዶ በስተቀር መሬቱ አይገባም። የሰው ልጅ ይሄን ማድረግ ሞት ነው የሚያመጣብህ እየተባለ ዘሎ ገባ። ታዲያ አልበለጡ ነው አህያ ጌታዋን አወቀ ይችላል ኢሳያስ። አህያ ጌታዋን ገዥዋን በሬም ባለቤቱን አወቀ፣ እስራኤል ግን አላወቀኝ። አልበለጡም። ስለዚህ ምንድን ነው የከፋ ከበሽታ የከፋ አለ ሞት የከፋ አለ። በሽታ እኮ የሚሰለጥንበት ስጋ ላይ ነው፣ የጊዜ ማለት ነው። በተለያየ መልክ ሊመጣ ይችላል። ያንን ማን ያግዘዋል? ያንተን ጉስቁልና የሚሻው የሚፈልገው እርኩስ ኃይል ያግዘዋል። እንዴት ከሆነ አንተ ከተገዛህለት ነው ከፈቀድከው። እንግዲህ አሁን ያነሳኸው ለድህነት ለመዳን፣ እንግዲህ መዳን በራሱ ምንድን ነው? የሰው ልጅ ደግሞ መዳን ማለት የሚያስጨንቀው መዳኑ የትኛው መዳን ነው? ድህነተ ስጋው ብቻ ነው ወይስ ድህነተ ስጋው ነፍስ? ክርስቶስ የሰጠን ይህን ነው፣ ድህነተ ስጋው ነፍስ። ስጋችን ነፍሳችን ዳነ። ይሄ ዋና ድህነት ነው የሚያስጨንቀን ወይንስ ደግሞ በዚህ ዓለም በኃጢአታችን ያመጣ ነው በሽታ የሚፈጥርብን ጥዝጣዜ የሚፈጥርብን ቁስል የሚፈጥርብን ማነከስ ጣሩ ጋሩ ከሱ ነው ዋናው ጉዳይ ነው? እርግጥ አየህ፣ ደዌ እኮ ለቅዱሳኑ ይመጣል እኮ አይደል እንዴ? ደዌ ለቅዱሳኑ ይመጣል። ደዌ ለሁለት መንገድ ይመጣል ይላሉ ሊቃውንት። ደዌ ዘበጸጋና ዘበሐሳርም ይባላል። ለጸጋ አንተ ክብር ይጨምርልሃል፣ ትታመመዋለህ። እግዚአብሔርን አትክድም ተመስገን ነው የምትለው። እንደ ዮባ እየፋቀ እኮ ቁስሉን እየፋቀ እየደማ እየተቧጨር ተመስገን። ማን ነው ዛሬ ልጅ ሞቶበት አልቆበት ልጅ ተመስገን የሚል? ንብረት ውድም ብሎበት መለመላውን ቀርቶ ተመስገን የሚል ማን ነው? እግዚአብሔር ሰጣ አላዩ እግዚአብሔር ነሳ። ጤና የሚሰጥ ማን ነው? የጤና ባለቤት ማን ነው? እግዚአብሔር ነው። አረቶ የጤና ባለቤት ጤና እንዲሆን እኮ የምትፈልገው የዚህ ሰውነት ባለቤት እኮ እግዚአብሔር ነው፣ አንተ አይደለም እኮ። ሰው እኮ የራሱ ንብረት አይደለም፣ እግዚአብሔር ንብረት ነው። ታዲያ እግዚአብሔር ለንብረቱ እንዴ ልጁ አሳ ለምኑ እባብ የሚሰጣለው ወይ አለ ክርስቶስ። እንግዲህ ደግሞ እኛ ልጁ ብሎናል፣ ከዚህ በኋላ ባሮች አልላችሁም ልጆች እንጂ አለ። አባ አባት ብላችሁ ጩሁ ብሎ እኮ ጸሎት አስተማረን አባታችን። ወይ ማን ነው አባታችን የምንለው? እግዚአብሔርን እንዴ
ፈቅዶ አባት የሆነን እግዚአብሔር ሁለንተናችንን ሊያስተካክል ይችላል? አይችልም? ይችላል። ስለዚህ ይሄንን አምኖ ለዚህ ታምኖ መኖር የዘወትር ቁርጥ አቋማችን ግብ አላማችን ሆነ ያለበት። እግዚአብሔር ደግሞ እግዚአብሔር ማንንም በክፉ አይፈትንም ይላል ቅዱስ ጳውሎስ። አትሳቱ፣ እግዚአብሔር ማንንም በክፉ አይፈትንም። አየ ኢቭን ወደ ፈተና እንኳን ብትገቡ ይላል። ተመልከት፣ ከፈተናው ጋር መውጫውን አብሮ ምን ይላችኋል? ይሰጣችኋል። ሰጪው ማን ነው? እግዚአብሔር። የቱ ቦታ ነው ከአዳም ጀምሮ እስከ ዛሬ የሰው ልጅ ፈትኖ እየፈተነ መውጫ የሚሰጥ ሰይጣን ተገልጦ የሚገኘው? የቱ ጋር ነው? አጋጥሞ ያውቃል? ሰይጣን መውጫ ፈተናው ሲያስገባ እኮ በቃ ይቆልፍብሃል እኮ። ቅድም ያነሳ ሁሉ እኮ የእምነ ሩካብ ነገር እኮ ነው። መቆለፊያ በቃ እያስገባ ይቆልፍብሃል፣ እያስገባ ይቆልፍብሃል፣ ቁልፉን ይጨምራል። መውጫ እንድታጣ ማለት ነው። ግራ ገብቶህ ከሰዋዊ ጠባይ ባህሪ ወጥተህ ከእንስሳም ከፍተህ ተጎሳቁለህ በስጋ በነፍስህ ወድቀህ ደቀህ እንድትጠፋ ቁልፎ ይሰራል፣ ከርችሞ ይሰራል። እግዚአብሔር ግን ምን ያለው? ቢፈትን መውጫውን አብሮ ይሰጣል። ቢፈትነው ለምንድን ነው? ወዳጆቹ የሆኑትን አየህ፣ መታመናቸውን ሊለካ። እግዚአብሔር በአንተ ጉስቁልና የሚደሰት ሆኖ አረተው? አይደለም፣ አይደለም። እንዴ ቅዱስ ጳውሎስ በመከራው የሚመካ አባት ነበር፣ በረከቱ ትድረሰንና። በመካዝ በመከራ ይመካሉ አለ። ክርስቶስ ለአንተ መከራ አልተቀበለም እንዴ? አልቆሰለም? አልደማ? ተወረደ? ተገረፈ? ተሰቀለም? አልሞተም? ወደ መቃብር አልወረደም? ማ አካላዊ ቃል ወልድ ኢየሱስ ክርስቶስ በተዋህደው ስጋ አንተ ይገርማል እንዴ? እሱን እኮ ያመን ነው ይላል ቅዱስ ጳውሎስ። እንዴ በቃ ዝም ብለን በምቾት ልንኖር እኮ አይደለም፣ በመከራውም ልንመስለው ነው። በመከራው ካልመሰል ነው፣ በሞቱ ካልተባበር ነው፣ ቤት በኩል ነው እሱን መምሰላችን። እንዴት ነው እሱን ማግኘታችን? ግን ደግሞ አየ ፈተናውን አንረዳውም፣ ህመሙን፣ ቁስሉን፣ መምጫውን አንረዳውም። መሰረታዊ ጉዳይ ምን አለ ያልከኝ እንደሆነ እዚህ ጋር የሰው የስጋ ፈቃድ አለ። የስጋ ፈቃዱ ምንድን ነው? ምድራዊ ነገር ነው። ቅዱስ ጳውሎስ እኮ ይላል አየ መብላት፣ መጠጣት፣ መልበስ፣ ማጌጥ በቃ በዚህ በምድር ተወስኑ የሚኖር ልክ የዘመናችን ሰው እንደሚያስበው በምድር ተወስኑ የሚኖር ስለዚህ ምድር ላይ የሚራኮተው ማለት ነው። መሬት ላይ ይሄኛ ያይናንተ እያለ ምድር ላይ የሚራኮተው ማለት ነው። አስተሳሰቡ፣ ቅኝቱ፣ ርዕዮቱ ምድራዊ ስለሆነ ያ ምን ያመጣል? በራሱ ራሱን የቻለ መከራ ነው። ራሱን የቻለ መከራ በቃ እኛ እኮ ሌላ ህይወት፣ ሌላ ዓለም የምንጠብቅ ነን። ስሪታችንም እንደዛ ነው። አመጣጣችንም እንደዛ ነው። ይሄ ምንድን ነው? ድንኳን ነው ይለዋል መጽሐፍ። እዚህ ድንኳን በሰርግ ቤት አካሄድ ወይ በሁለተኛው ቀን ይፈርሳል፣ በለቅሶ ቤት አካሄድ በሶስተኛው ቀን ይፈርሳል። ጊዜ የለውም። የአብርሃም በድንኳኑ ውስጥ መኖር የሰው ልጅ ምድራዊ ቆይታ ጊዜያዊ መሆን ማሳያ ነው።
ልምምድ ነው እዚህ ላይ ያለ ነው ምድር ላይ እኮ ያንን ዓለም እምንኖረውን ህይወት ልምምድ ነው። አሁን እዚህ በጣም ደስ ብሎ ታቃለህ፣ ደስ ብሎ ብታቅ ይሄ ደስታ ጊዜያዊ ደስታ ነው። መለስ ብሎ ደግሞ የሆነ ነገር ቢመጣ ያስከፋል፣ ፊት ይጠቁራል፣ አንጀት ይቃጠላል። ደስታ አለ ማይነጥፍ፣ ያጋተ ደስታ አይነጥፍ፣ ይታለባል፣ ይታለባል፣ አይነጥፍ። ያንን ህይወት ለማግኘት መልካምነትን የምንለማመድበት ምድር ነው። ሲኮ ልንበላ ልንጠጣል ልብስ ልናጌጥ አይነት ነገር ይመስለናል እኮ የመጣ ነው አይደለም። ቁስ ስብሰባ ላይ እኮ የተሰማራ ነው። ለዛ ነው ጨዋታችን ሁሉ ሲዩ እስኪመስል ድረስ ማለት ነው አይደለም እኮ። አየ ያንን ህይወት መለማመድ ነው። ያንን ህይወት ስትለማመድ ግን ጸላይ ሰና ያለ አየ መንገድ ያስታል፣ ያባብላል። ይሄደ ይሄደ በምን ይገባል? በስጋ ፈቃድ ይገባል። በመብላት መጠጣት፣ በመልበስ መጌጥ ይገባል። እዛ መሻት እሱ ላይ እንዲሰፋ እሱ ላይ እንዲንጠለጠል ያደርጋል። ምኞት ሁሉ ዳቦና ጨርቅ ይሆናል ማለት ነው። እንደዛ ነበር እንደ የሰው ልጅ እንትን ስሪቱ እንደዛ ነበር አልነበረም? ስለዚህ ፈቃድህ አዋዋልህን ይወስነዋል ማለት ነው። አዋዋልህን ይወስነዋል። አንተ ህመምህ የተለያየ አይነት በሽታ ሊሆን ይችላል። በተለያየ አይነት ምክንያት መጥቷል። የእግዚአብሔር ፈቃድ ከሆነ ይሁን። እነ ቅዱስ ጳውሎስ እኮ ታመዋል እኮ ታመዋል እኮ ቅዱሳኑ ስልጣን የተሰጣቸውና ቅዱስ ጴጥሮስ ታመዋል። መጨረሻም እኮ አሟሟታቸው እኮ በሰይፍ ነው አይደል እንዴ? በስቅላት ነው አይደል እንዴ? እንዲ ሐዋርያቱ እኮ ከሱ ጋር የዋሉት ከሱ ጋር ያደሩት ቃሉን ትምህርት የእጁን ታምራት ያዩት የሰሙት እኮ ቆዳቸው ተገልፍፏል። በቁማቸው እኮ ቆዳቸው እየገፈፉት ቆዳቸውን ጨው እየነሰነሱ ስቃይ አብልተዋቸዋል። ይሄ ሲሆን ይካዱ እግዚአብሔርን ወይስ ደግሞ ከዚህ መከራ ለማምለጥ የእነሱን ሀሳብ ይቀበሉ? እንዴ በስንክሳር ላይ ቅዱሳኑ የእግዚአብሔርን አምላክነት የጣዖትን ጠፊነት አምላክ እግዚአብሔር እንደሆነ ከእግዚአብሔር መላይ ምንም አይነት አምላክ እንደሌለ በአደባባይ ሲመሰክሩ ምንድነው የሚገጥማቸው? መጀመሪያ ማባቢያ ተው፣ ይህንን ትምህርት ይህንን ትምህርት ብትተው ይሄና እንደዚህ ያለ ሹመት ሽልማት ይቀበል ያንን ሹመት ያንን ሽልማት። ያ ማለት እኮ ነው አየህ፣ ለመዳን የሚሄዱበት መንገድ ማለት ነው። ይቀበል ያንን ሹመት ሽልማት። ከተቀበለ ምን ሆነ? እግዚአብሔርን ካደ። ቅዱሱ ግን ምን ያደርጋል? በጭራሽ አምላክ እግዚአብሔር ነው። መጨረሻ ወይ ወደ እሳት ይጥሉታል፣ ወይ ለአንበሳ ይሰጡታል፣ ወይ በመንኮራኩር ይፈጩታል። እነ ቅዱስ ጊዮርጊስ ምንድን ነው? የትኛው ዓለማዊ ክብር ጎድሎባቸው ነው ቅዱስ ጊዮርጊስ? ቅድስት አርሴማ የትኛው ዓለማዊ ክብር ጎድላት? ድርጣድስ እኮ ለአግባሽ በቃ ንግስና ትካፍ ያለሽ ንግስት ተብለሽ ትኖር ያለሽ አላት። በጭራሽ እኔ የክርስቶስ ሙሽራ ነኝ አለችው። እንዴ ትባበል እንዴ ይችናት በዛ መኮንን እንዳላታድርግ ብታደርግ ኖሮ ስም አጠራሯ በጠፋ ክብር ይግባትና አልሰማችሁም? አልተባበለችም፣ አላታለላትም። የክርስቶስ ሙሽራ ነኝ አለች። እንካ ይኸው አንገቴን ጡቷን ሲቆርጥ አልገረማትም። ጓደኞቿ ሲቀሉ ትጸልያለች። እነሱ ሲቀሉ አክሊል ሲወርድላቸው ታያለች። ፍጠን ባከን ፍጠን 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 እኔን አታዘጊ ትላለች። ለሞት በመከራ መመካት ማለት ቅዱስ ጳውሎስ ያለው አየ እኛ እሾህ ወጋኝ አክምባሎ ፈጀኝ
ለመዳን ምን ከተለው መንገድ ሌላ ሌላ ነው ሲካኖ ቅድስናውን ዓለም ህይወት አልተረዳ ነው ህመም ምንጩ ምን እንደሆነ አልተረዳ ነው ይልቁን ይልቁን ለዲያብሎስ ስልጣን ሰጠነው አይገርምም በራሳችን ላይ አይ እነማ ያመጣብኝ እሱ ነው መሶቤን ያጎደለው እሱ ነው እንቅፋት ያስመጣኝ አረ ተው ቤት ስልጣኑ ቤት አቅሙ አንድ አባት እንዴት በተሸናፊው እንሸነፋለን ይላሉ በተሸናፊው የተሸነፈ እኮ ነው እሱ በተሸናፊው መሸነፍ ማለት ያንተን ምን ያህል አቅም ቢስነት እኮ እንደሚያሳይ አስበዋል እንደዛ ነው ስለዚህ መዳኛ መንገዱን ከማን ማንና አባብላለ ማለት እሱ ካመጣብኝ ብለን ካሰብን በቃ እሱ ነው ምናባብለው ወዲያ አግኝቶ ነው እንዴ ማስልጣን ከሰጠኝ ይላል ይመጣል መምጫ መንገዱ ብዙ ነው እሱ አይ ቀድሞ ክርስቶስ በማህፀን ከማደር ጀምሮ የለት ጽንሶ ነው አረለ ያንን ሁሉ ዋጋ እንዲከፍል ያደረገው አሰራሩን እንዳልነበረ ለማድረግ ነው ቀድሞ በማህፀን ተቆራኝቶ የርኩሰተን ሰራ ያለማመደ ያሳደገ ራሱ ያደርክ ነበር ልብሰ ስጋ ጋንን ተስኪባሉ ድረስ የሚያደርሳቸው ሰዎች ይኖራሉ በክፉ ግብር ምት በዝሙት በመግደሉ በስርቆቱ የሚገለጡ ማለት በቀራፍ ገንዘቡ አድርጓቸው ማለት የተልኩን ነው የሚያስፈጽማቸው ዛር ቃልቻ ጠንቋይ ወዘተ የምትላቸው ዓለም ውስጥ ያሉት ሰዎች በቃ ራሳቸውን ከመንፈስ ቅዱስ ማደሪያነት ወደ ሰይጣን ማደሪያነት እንዲቀየር ያደረጉ በፈቃድ የተገዙ ናቸው በአንድ ማደሪያ ደግሞ ቢልሆርም ክርስቶስም አያድም አይደል አያድም በቃ ለቤልሆር ነኝ ካልክ ክርስቶስ ፈቅ ይላል የእግዚአብሔር መንፈስ ፈቅ ይላል ይጠየፋል ይርቃል አይደለም እሱ መላእክቱ በጉጠት አይነኩ በጉጠት እዛ ስትሄድ ደግሞ ያመቻቻል ማለት ነው አፋሻ ጎንባሽ አይጠፋም አሸርጋጭ አይመጣም አይጠፋም ካዳሚ አይጠፋም ጭፍራ ያበዛል እዛ በሚያው ነገር ብቻ የሚያምን እንደኔ አይነቱ ሞኝ ተላላ ያንን ጭፍራ እያየ ደግሞ ይወሰዳል ማለት ነው ይሄ ነው የሚመጣው ለምን አላማ እንደሆነ በክርስቶስ ኢየሱስ ስለሆኑት አለ ቅዱስ ጳውሎስ ነገር ሁሉ ለበጎ እንዲደረግ እናውቃለን አይደል በዓለም ሳላችሁ መከራ አለባችሁ ምክንያቱም ዓለምን እንጠልቶኛል የኔ ሆናችሁ እናንተንም ይጠላል ስለ ስሜ ተሰደዳላችሁ ምክንያቱም ሰይጣን የነገሰበት ዓለም ነው ሹዋ ሚካኤል ማለት እሱ ነው ያጣ ስራ የነገሰበት ዓለም ነው እዛ ውስጥ ነው የምንኖረው እዛ ውስጥ እንኖር እንጂ ለመምዳችን ለቅዱስ መንፈስ ሐሳብና ዓላማ እንደሆነ ካልተረዳን ደግሞ ደዛ መወሰዱ ምንም የሚጠበቅ ነገር ነው ጥቂት በጥቂቱ መወሰዱና ተጠቅለለው ተጠቅለለው